ወታደሮችና እንግዶች በመጀመሪያ ሁላችሁንም እንኳን ደስ ያላችሁ ይሄንን ድል ለማየት እንኳን በጋራ አደረሰን ለማለት ፈልጋለሁ። ደመናን የማዝነብ ቴክኖሎጂ ላለፉት 30 40 አመታት በንድፍ ደረጃ ሲነገር የነበረ ቢያንስ ባለፉት ከ15 አመታት ውስጥ ደግሞ በተግባር በተለያየ መንገድ የተሳካ ሙከራ በአለም ላይ ማድረግ ተችሏል። በአሁኑ ሰዓት ከ50 ሀገራት በላይ ደመናን የማዝነብ በረዶን የበረዶን ክምር ጉዳት በእርሻ ላይ እንዳይደርሱ በቀለለ መንገድ እንዲወርዱ የማድረግ ደመናን የማከማቸት መሰል ስራዎች የሚሰሩ በርካታ ሀገሮች አሉ። ሁላችሁም እንደምታስታውሱት በ2008 የቤጂንግ ኦሎምፒክ የቻይና መንግስት የመክፈቻ ስነ ስርዓት በዝናብ እንዳይታወቅ የነበረውን የደመና ክምችት ቀድሞ በማዝነብ የዕለቱ መክፈቻ ዝናብ የሌለውና ሁሉም ሰው በስታዲየም እንዲታደመው ለማድረግ የተሳካ ሙከራ ማድረጋቸውን እናስታውሳለን። ከዚያ ውጪ በካናዳ በሌሎችም ሀገራት የተሳኩ ሙከራዎች ተደርገዋል። የዚህ ፕሮጀክት ዋነኛ ዓላማ እና አስፈላጊነት እንደየሀገራቱ ፍላጎትና ትልም የሚመሰረት ቢሆንም ለኢትዮጵያ ግን እጅግ አስፈላጊ የሆነ ፕሮጀክት ነው። ይህንን ፕሮጀክት የሚሰሩ ሀገራት እንደኛ ግድብ የሚገነቡና ኤሌክትሪክ የሚያመነጩ ግድብ የሚገነቡና የኢሪጌሽን እርሻን የሚያስፋፉ ሀገራት ከምንም በላይ የደመናን ክምችት ወደ ዝናብ ለመቀየር ይሰራሉ። እኛ በርካታ ግድቦች ለኃይልና እንዲሁም ለኢሪጌሽን እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም። ግድቦቻችን ሲጎሉ ለመሙላት መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል። አንዳንድ ሰዎች ደመናን ማዝነብ ከፈጣሪ ጋር እንደ መጋጨት እንዳልተገባ ልምምድ አድርገው የሚያስቡም አሉ። ይሄ በኢትዮጵያ ውስጥ በጣም የተለመደ ነገር ነው። እኔ ልጠይቃችሁ የምፈልገው ነገር ደመናን ማዝነብ ከፈጣሪ ጋር የሚያቀያይመን ከሆነ ለምን መኪና እንጠቀማለን? እያንዳንዳችን እንሄድበት እንሮጥበት ዘንድ እግር ተሰጥቶን ሲያበቃ እግራችንን መጠቀም ትተን መኪና መጠቀም ከፈጣሪ ጋር የሚያጣላ ነገር ነው። የተሰጠን እግር ያለ ለምን መኪና መጠቀም ተገደድን ብለን መጠየቅ ያስፈልጋል። ውሃም ራሱ ህዳሴን ጨምሮ መገደብ ስህተት ነው የሚሆነው። ምክንያቱም ውሃ ኮርሱን ጠብቆ እንዳይሄድ በየመሃሉ ያቆሙ ከዋናው ከተፈጥሮ መንገዱ ያወጡ ለእርሻ ማዋል ለኢነርጂ ማዋል ከተፈጥሮ ጋር መጋጨት ነው። ለመሬት ማዳበሪያ መጠቀም ከተፈጥሮ ጋር መጋጨት ነው። ሁሉም አክቲቪቲያችን ቤት መስራትም ጭምር ሊያጋጨን ይችላል። ከሁሉ በላይ ግን ለምን ጥላት ይዛላችሁ? ፀሐይ እኮ ተፈጥሯዊ ነው። እንዲሞቀን የተፈቀደን ፀሐይ እንዳያቃጥለን ይያል ጥላ መያዝም ሊያጋጨን ነው ማለት ነው። ተፈጥሮን ለሰው ልጅ ምቹ እንዲሆን አድርጎ መጠቀም ከፈጣሪ ጋር የሚያጣላ አይደለም። ፈጣሪ የእያንዳንዱን ሰው አእምሮ እንዲበለጽግና ተፈጥሮን እንዲጠቀም አድርጎ ስለፈጠረው ነው በዘመናት መካከል የሰው ልጅ ያኗኗር ዘዬ የተሻሻለው እያደገ የመጣው። እና ደመናን ማዝነብም የሚያጋጨን ሳይሆን የተሰጠንን የተፈጥሮ ሀብት መጠቀም ነው። ልክ ወርቅ ቆፍረን እንደምንጠቀመው ውሃ እንደምንገድበው መኪና እንደምንነዳው ሁሉ ደመናን ማዝነብ ለእርሻችን፣ ለግድቦቻችን፣ ለምንተክላቸው ተክሎች በሙሉ የግሪን ሌጋሲን ጨምሮ በጣም ኢምፖርታንት ነገር መሆኑን ግንዛቤ መያዝ አለበት። የሚያጋጭ ነገር ተደርጎ መወሰድ የለበትም። የአምሮ አብሮት የተፈጠረው እንደዚህ አይነት ነገሮች መጠቀም እንድንችል ነው። ሳንጠቀም ስንቀር ደግሞ ያው ደህነት ነው።
Zare innen project be finance na bouket ya gazun ye United Arab Emirates wem ye Dubai at tolum ittawqaw hager ye zare 50 60 amet wem 70 amet nedaj maut at saychilu yezza uqet balebet sayhonu bekeftenya dehnet ust yeminoru zwoch neberu kemidir betach yallen habt awqaw አውጥተው መጠቀም ሲችሉ ግን ያንንም በርሃል ለማገር ማድረግ ብቻ ሳይሆን እንደኛ ያሉ ሀገራትም ለማገዝ ተጠቅመውበታል። ዕውቀት ተፈጥሮን ከመጠቀም ጋር በእጅጉ የተቆራኘ በመሆኑ ከሰማይም ከምድርም ከምድር በታችም ያሉ ሀብቶች መጠቀምና ሀገርን ማዘመን ማሻሻል ከሁላችን የሚጠበቅ መሆኑን መገንዘብ ያስፈልጋል። ነገር ግን ሳተላይት ብናመጥቅ ዝናብ ብናዘንብ ግድቦችን ብናሳካ የሀገራችን ሰላምና ወንድማማች ስሜት መጠበቅ እስካልቻለ ድረስ ሁሉ ከንቱ ነው የሚሆነው። መላ ኢትዮጵያ ህዝብ እዚህም ያላችሁ ወገኖች እንድትገነዘቡ የምፈልገው ነገር በሩቅ ያሉ ኢትዮጵያውያን አትችሉም ስለ ዝናብ ስለ ግድብ አታስቡ እናንተ በበሬ ያረሳችሁ የጎደላችሁን ስንዴኛ ይረዳናችሁ መኖር ብቻ ነው የተፈቀደላችሁ የሚሉ ኃይሎች ከውስጥ የተገዙ ሽፍቶች ማነታቸውን የማያውቁ ሽፍቶችን በመጠቀም ኢትዮጵያውያንን እርስ በርስ ለማባላት ለማከፋፈል ቀንከሌት እየሰሩ ይገኛሉ። እነዚህ ተላላኪ ሽፍቶች እና አሸባሪ ኃይሎች ጠርገን ብናጠፋ ዋና የላከውን ኃይል የምንጋፈጥበትና የዋናው የላኪውን ኃይል ፍላጎት የምንገነዘብበት ጊዜ ሩቅ አይደለም። በአሁኑ ሰዓት የሀገር መከላከያ ሰራዊት እና የፌደራል ሰራዊት በስምንት ግንባሮች ጸረ አርሶ አደር ይሆኑ ጸረ ንጹሃን ዜጎች ይሆኑ በሰሜን በምዕራብ ተሰልፈው ኢትዮጵያን ሊያባሉ የተነሱ ኃይሎች ጋር ከፍተኛ ፍልሚያ እያደረጉ መስዋዕትነት እየከፈሉ ይገኛሉ። እነዚህን ጠላቶች የኦሮሞ ወዳጅ ያማራ ጠላት ያማራ ወዳጅ የኦሮሞ ጠላት እየተደረገ የሚሳለው ኢትዮጵያውያንን ለመከፋፈል ካልሆነ በስተቀር የእያንዳንዱ አርሶ አደር ሞት የኢትዮጵያ ሞት ነው። የእያንዳንዱ አርሶ አደር ጠላት የኦሮሞም ያማራም ጠላት ነው። በከተማ ውስጥ ያላችሁ ለፌስቡክ ይቀርባችሁ ጉዳዩን በጥልቀት የማትገነዘቡ ሰዎች ትላልቅ አፋቸውን የከፈቱ ጅቦች ትናንሽ አይጦች ልከው እኛን ካባሉ በኋላ ሊውጡን መሆኑን መገንዘብ ያስፈልጋል። መባላት ሳይሆን እነሱ በቀደዱልን ቦይ መግባት ሳይሆን አንድ ሆነን ህልማቸውን ማክሸፍ ነው ከኛ የሚጠበቀው። ዋናው ነገር በቀላሉ አማራና ኦሮሞን ወይም ጉራጌና ስልጤን ካባላን በኋላ የሚሉትን ቅጀት ማስቆም እንችላለን ወደ ነበሩበት ደህነት እንዲመለሱና ዛው ቆሞ እንዲያስቡ ከዛ በላይ መመኘት እንዳይችሉ እናደርጋለን ለሚሉ ኃይሎች ሳናቅ ተባባሪ ከመሆን እንድንቆጠብ የመከላከያ ሰራዊታችንን በቅርበት እንድንደግፍ በኢንፎርሜሽን እንድንደግፍ እነዚህ ተመሳስለው እንደ ጀግና ወታደር ጋር ማይገጥሙ እንደ ጀግና ፖሊስ ጋር ማይገጥሙ ፖሊስና ወታደር ያንዳንዱን ተራራና መንደር ማሰስ ግድ የሆነበት የሚታይ ጠላት ሳይሆን ተደብቆ ተሸፍኖ የሚከፋፍሉን ኃይሎች መሆናቸውን ተገንዝበን ይህ ደግሞ እኛ ከምንገነዘበው በተለየ እጅግ አድካሚና አታካች ኦፕሬሽን የሚጠይቅ ሆኖ መገንዘብ ያስፈልጋል። ለምሳሌ ጁንታው ጋር የነበረን የመጀመሪያ ኦፕሬሽን ማክሲመም 3 ሳምንት ሊፈጀብን ዩኒፎርም አለው ቦታው ይታወቃል በሁሉም አይነት ቶክሶች ይፋለማል። በሶስት ወር ያሶገነው ጁንታ ወደ ሽምቅና አርሶ አደር ጋር ተመሳስሎ ከቦታ ቦታ መሽለክለክ ሲጀምር ግን ሶስት ወር ልናጠፋው አልቻልንም። የሚታየን ጠላት ማጥፋትና ተደብቆ ይመሳሰል ጠላትን ማጥፋት አንድና ያው አይደሉ አስቸጋሪና አታካች ናቸው። ባለፉት 3 ቀናት እጅግ
ሰፋፊ ኦፕሬሽኖች አድርገን የህዝቦቻችንን ጠላቶች በከፍተኛ ደረጃ የማዳከም ስራ ሰርተናል። ይህ ኦፕሬሽን ተጠናክሮ ይቀጥላል። በከተማ የምትከፋፈሉ ሰዎች አይናችሁን ዝናብ ከመዝነብ በምግብ ራሳችንን ከመቻል ግድቦቻችንን ከመሙላት ከደህነትና ከልመና ከመውጣት እንዳታነሱ። ከተከፋፈል በቀላሉ የነዚህ ኃይሎች ፍላጎት ነው እናሳካው። እነዚህ ኃይሎች እኛን በቀላል ገንዘብ ገዝተው እንዳያባሉን ጠንቀቅ ባለመንገድ ህልሞቻቸውንና ፍላጎቶቻቸውን ተገንዝበን በማክሸፍ የኢትዮጵያን ብልጽግና የማረጋገጡ ስራ ከዜጎች የሚጠበቅ መሆኑን ተገንዝበን በትብብር በስምም በመደማመጥ መንፈስ ጂናገር ወደሚገባት ስፍራ እንድናደርስ ኢትዮጵያ ካልተቀየረችና ካልበለጸገች አፍሪካ መቼም እንደማትቀየር እንድትገነዘቡ እቺ ሀገር በመቀየር አህጉሩን ፈርቀዳጁን አይመለወጥና ከመለመን ወደ መርዳት የመሸጋገር ጉዞ ብዙዎች ሊያደናቅፉ ቢጥሩ ሊቆም የማይችል መሆኑ ፈተናዎች ያሉብን መስዋዕትነት የምንከፍል ነገር ግን የኢትዮጵያን ብልጽግናና የኢትዮጵያን የግዛት አንድነት ማረጋገጥ በፍጹም የማይቀር ነገር መሆኑን ተገንዝበን ለመስዋዕትነት መዘጋጀት በትብብር መንፈስ ጥላቶቻችንን ማሳፈርና ጅን ታላቅ አገር እንደ ስሟ ታላቅ አርጎ ከልመናና ከስንዴ ነጻ ማውጣት ይጠበቅብናል። ከልመና ነጻ ለመውጣት ደግሞ መሬታችንን በኩታ ገጠም ማሳሰር፣ ቴክኖሎጂዎች ማስፋፋት፣ ዝናብ ግድቦች ማስፋፋት ያስፈልጋል። ይህ ቴክኖሎጂ በምግብ ራሳችን ለመቻልና ሁሉም የኢትዮጵያ ጎጆዎች መብራት እንዲኖራቸው ለማድረግ የሚያስችል የጥላቶቻችንን ህልም የሚያጨነግፍ የኛ የኢትዮጵያን ብልጽግና የሚያረጋግጥ በመሆኑ በረባ ባረባው ሳንከፋፈልና የጥላት ፍላጎት ሳናሳካ በአንድ መንፈስ ኢትዮጵያን ወደሚገባት ስፍራ ለመውሰድ በትብብር መንፈስ እንድንሰራ አደራላችኋለሁ። ጥላቶቻችን በብዙ መንገድ አይሳካም ብለዋል። ይህን እንዳሳካ ነው ሁሉ የተቀረውም ነገር እንዲሁ እየተሳካ ባስቀመጥነው እቅድ መሰረት በቴክኖሎጂው፣ በግብርናው፣ በማዕድኑ፣ በቱሪዝሙ እንደዚሁም በኢንዱስትሪው ትልሞቻችንን ከማሳካት የሚያስቀረን ነገር የሌለ መሆኑን ላረጋግጥላችሁ ፈልጋለሁ። ይህ ስራ አመት ባልሞላ ጊዜ ውስጥ ተጠንስሶ የኢትዮጵያ ምሁራን በተለይም የኢኖቬሽንና ቴክኖሎጂ ሚኒስቴር የአርቲፊሻል ኢንተለጀንስ ኢንሳ ሌሎች ተቋማትም ሜትሮሎጂ በባለቤትነት ይዞ ላለፉት 6-7 ወራት ከፍተኛ ጥረት ሲያደርጉ ቆይተዋል። የዩናይትድ አረብ ኤሚሬት በፋይናንስ በእውቀት ከፍተኛ ድጋፍ አድርጓል። ለዚህም የጓደኛዬን እና ወንድሜን ሼክ መሐመድ ቢን ዛይድን በከፍተኛ ደረጃ ለማመስገን እፈልጋለሁ። ከመንግስት ውጪ በግል በዚህ ጉዳይ የተሳተፉ ወጣቶች አሉ። የነገይቱ ኢትዮጵያ የቴክኖሎጂ ባለቤት የሆኑ ግለሰቦች ተውጣጥተው በዚህ ጉዳይ ተሳትፈዋል። ሁላችሁንም በኢትዮጵያ ህዝብ ስም ላመሰግን እፈልጋለሁ። ነገር ግን ይሄ ጅምር ስራ ነው። በጣም መስፋት አለበት። በብዙ መንገድ ከምድርም ከሰማይም ሙከራው ማድረግ አለበት። የተሳካ ሙከራ ስላደረጋችሁ እንኳን ደስ ያላችሁ ይያልኩ። በሚቀጥሉት ወራት እስከሚቀጥለው ክረምት ድረስ ሰፋፊ ስራ በመስራት ውጤቱን እያንዳንዱ ዜጋ እንዲገነዘበው ለማድረግ አሁንም በተደመረ መንፈስ በጋራ እንድትሰሩ አደራ ማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ።